ሰላም ሰላም ውድ አድማጮች እንዴት ናችሁ? አጫጭር የስፖርት መረጃዎችን ይዤላችሁ ቀርብ ያለው ለቻናል የላንጋኖ ስፖርት አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረጉ እንዳትረሱ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከዝውውር ጋር በተያያዘ እየተወሩ የሚገኙት መረጃዎችን በማቅረብ ነው የሚጀምረው። አርሰናሎች አንድ ተጫዋች ለማስፈረም ሙከራ እያደረጉ ነው ይላል የፖርቹጋሉ ሪከርድ የተሰኘው ጋዜጣ። ተጫዋቹም አሊሃንድሮ ግሪማልዶ ይባላል። የግራ ተመላላሽ ተጫዋች ሲሆን ይህ ተጫዋች በጥሬ ዝውውር መስኮት ምናልባትም ወደ አርሰናል ዝውውር ሊያደርግ ይችላል ይላል ይህ ጋዜጣ። የ27 ዓመቱ አሊሃንድሮ ግሪማልዶ በ2015 ነበረ ከባርሴሎና ለቤኔፊካ የፈረመውና ከዛ በኋላ 292 ጨዋታዎችን ለቤኔፊካ ማድረግ ችሏል። ይህ ተጫዋች ታዲያ በግራ ተመላላሽ በኩል ለአርሰናል ግልጋሎት እንዲሰጥ ተፈልጎ ነው በጥሬ ዝውውር መስኮት ወደ ክለቡ እንዲመጣ የተፈለገው። አርሰናሎች አሌክዛንደር ዚንቼንኮን ባለፈው የክረምት የዝውውር መስኮት ከማንቸስተር ሲቲ ማስፈረማቸው ይታወሳል። ቢሆንም ግን ተጫዋቹ በጉዳት ምክንያት በርካታ ጨዋታዎች እያለፉት ይገኛሉ። ሌላኛው የክለቡ ተጫዋች የሆነው ኪረን ቲርኒም እንደተፈለገው አሰልጣኝ ሚኬል አርቴታ ሊያሳምን አልቻለም እና በቦታው ላይ እየተጫወተ የሚገኘው የቀኝ ተመላላሽ የነበረው ታኬሂሮ ቶሚያሱ ነው እና አሁን ታዲያ በጥሬ ዝውውር መስኮት አሊሃንድሮ ግሪማልዶን ወደ ኤምሬትስ በማምጣት የግራ ተመላላሽ ቦታው እንዲሸፍን ይፈልጋል ይላል የሪከርድ ዘገባ። ለማንኛውም ግን አርሰናሎች ተጫዋቹን ለማስፈረም ከባርሴሎና ጋር ብርቱ ፉክክር እንደሚጠብቃቸውም ተዘግበዋል። ስፖርት የተሰኘው የስፔን ጋዜጣ እንደዘገበው ከሆነ ደግሞ ባርሴሎናዎች አሰልጣኝ ሚኬል አርቴታን ወደ ኑ ካምፕ ሊያመጡት ይፈልጋሉ ይላል። አሁንም ባይሆን ግን ለወደፊቱ አሰልጣኙ እየተከታተሉት ይገኛሉ ይላል። የባርሴሎና ዲኤንኤ ያለውና ከዚህ ቀደም በባርሴሎና የተጫወተ እንዲሁም የባርሴሎና አሰልጣኝ በነበረው ፔፕ ጋርዲዮላ ስር የሰለጠነው ሚኬል አርቴታ ለባርሴሎና ባህል ምቹ ስለሆነ አሰልጣኙ ወደ ክለቡ ሊመጣ ይችላል ሲል ነው ስፖርት የተሰኘው ጋዜጣ የዘገበው። በአሁኑ ሰዓት ባርሴሎናዎች ዣቪ ሄርናንዴ ዘን በአሰልጣኝነት ቀጥረው እሱ ላይ እምነታቸውን ጥለውት እሱን እየተከተሉት ይገኛሉ። ቢሆንም ግን አሰልጣኙ በክለቡ ውስጥ እንደተፈለገው እንቅስቃሴ በማድረግ ላይ አይገኝም። ከሻምፒዮንስ ሊግ በጊዜ ተሰናብተዋልና ይህንን ተከትሎ ምናልባትም ወደፊት ባርሴሎናዎች አሰልጣኝ መቅጠር የሚፈልጉ ከሆነ ሚኬል አርቴታን ወደ ክለባቸው ሊያመጡት እንደሚችሉ ነው የተዘገበው። ሚኬል አርቴታ በአርሰናል ቤት ውስጥ እያሳየው ያለው አመርቂ ውጤት ባርሴሎናዎች አይናቸው እንዲያሳልፉበት አድርጓቸዋል። እንዲሁም ከዚህም በፊት አሰልጣኝ ፔፕ ጋርዲዮላ ስር መሰልጠኑና በክለባቸው ውስጥ ተጫውቶ ማሳለፉ ባርሴሎናዎች ሚኬል አርቴታ ላይ አይናቸው እንዲጥሉ እንዳደረጋቸው ነው ስፖርት የተሰኘው ጋዜጣ የዘገበው። ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል የቦሩሺያ ዶርትሙንዱን እንግሊዛዊውን የመሃል አማካይ ጁል ቤሊንግሃም ማስፈረም የሚፈልጉ ከሆነ 130 ሚሊዮን ፓውንድ መክፈል ይኖርባቸዋል ይላል የሰን ዘገባ። ሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ ጁድ ቤሊንግሃምን ለማስፈረም የእንግሊዝ ፕሪምየር ሊግ ክለቦች ከዚህም በፊት ከከፈሉት ክፍያ በላይ ውድ የሆነ ክፍያ ያስፈልጋል ይላል። የ19 ዓመቱ ጁድ ቤሊንግሃም በበርካታ ክለቦች እየተፈለገ ይገኛል። ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል በከፍተኛ ደረጃ ስማቸው ከጁድ ቤሊንግሃም ጋር እየተነሳ የሚገኙ ክለቦች ናቸው። የእንግሊዝ ፕሪምየር ሊግ ክለቦችም ይህንን ተጫዋች ወደ ሀገሩ መመለስ ይፈልጋሉ። ቢሆንም ግን ይህንን ተጫዋች ለማስፈረም እስከ 130 ሚሊዮን ፓውንድ እንደሚያስፈልጋቸውን የተዘገበው። ስፔናዊ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዲሄያ በማንቸስተር ዩናይትድ ለመቆየት ሲል ደሞዙን ለመቀነስ መወሰኑን አስታውቋል ይላል የአትሌቲክ ዘገባ። እንደዘገባው ከሆነ ዴቪድ ዲሄያ በአሁኑ ሰዓት 375 ሺህ ፓውንድ ነው ሳምንታዊ ደሞዙና 31 ዓመቱ ላይ ይገኛል። ኮንትራቱን በክረምት ይጠናቀቃል። ማንቸስተር ዩናይትዶች የተጫዋቹን ኮንትራት ማራዘም ቢፈልጉም ክፍያው ጉዳይ ወይም ደግሞ የደሞዙ ጉዳይ ግን እንዳራቃቸው ነው እየተዘገበ የሚገኘው። ለማንኛውም ግን አሁን ዴቪድ ዴሂያ እየተከፈለ የሚገኘውን ደሞዙን ቀንሶ በኦልትራፎርድ መቆየት ይፈልጋል ይላል ዘገባው። ቼልሲዎች በጥሬ ዝውውር መስኮት የጁቬንቱሱን አማካይ አድሪያን ራቢዮ ሊያስፈርሙት ይችላሉ ይላል የፊቻ ጄስ ዘገባ። አድሪያን ራቢዮ በተጠናቀቀው የክረምት የዝውውር መስኮት ማንቸስተር ዩናይትድን ለመቀላቀል ተቃርቦ ነበረ። ከጁቬንቱስ ጋር ማንቸስተር ዩናይትድ ተስማምቶ ነበረ፣ ነገር ግን በደሞዝ ክፍያ ምክንያት ስምምነቱ ሳይሳካ ቀርቷል። አሁን ታዲያ ቼልሲዎች በጥሬ ዝውውር መስኮት ተጫዋቹን ከጁቬንቱስ ለማስፈረም መንቀሳቀሳቸውን ነው ፊቻ ጄስ የዘገበው። ኤቨርተን እና ኒውካስል ዩናይትድ የ21 ዓመቱን የቼልሲውን የፊት መስመር አጥቂ አርማንዶ ብሮያን ለማስፈረም መንቀሳቀሳቸው እየተዘገበ ይገኛል። የተጫዋቹን ሁኔታ እየተከታተሉ እንደሆነ ነው መረጃዎች የሚያመላክቱት። አሁን በቼልሲ ውስጥ በቂ የመሰለፍ እድል እየተሰጠው የማይገኙ አርማንዶ ብሮያ ምናልባትም በጥርና በቀጣይ ክረምትም ሌሎች አጥቂዎች ወደ ክለቡ ሊመጡ ስለሚችሉ የመሰለፍ እድሉ ክፉኛ ሊጎዳ ስለሚችል ክለቡ ሊለቅ ይችላል በሚል ነው ኤቨርተን እና ኒውካስል ዩናይትድ ተጫዋቹን እየተከታተሉት የሚገኙት።
የአስቶን ቪላው አሰልጣኝ ኡናይ ኤምሬ 4 ዓመት ተኩል ኮንትራት መፈረሙ ነው እየተዘገበ የሚገኘው። በአስቶን ቪላ ለመቆየት 4 ዓመት ከግማሽ ከአስቶን ቪላዎች ጋር ለመቆየት ነው ኮንትራቱን ያሳረፈው እና ይህ ታዲያ በአስቶን ቪላ የማናጀሮች ወይም ደግሞ የአሰልጣኞች ታሪክ ውስጥ ረጅሙ ኮንትራት ነው። እናም ታዲያ ለአሰልጣኙ ከፍተኛ የሆነ በጀት እንደሚመደብለት ተዘግቧል። በቅርቡም ደግሞ ስራውን እንደሚጀምር ነው የሚጠበቀው። እስካሁን አሰልጣኙ የስራ ፍቃድ ባለማግኘቱ ስራውን አልጀመረም እና አሁን ስራውን እንደሚጀምር ይጠበቃል። ቸልሲዎች ብራይተኑን ብልጅየሚያዊ የፊት መስመር አጥቂ ሊያንድሮ ትሮሳርድ ለማስፈረም 30 ሚሊዮን ፓውንድ ማዘጋጀታቸውን 442 ዘግቧል። እንደ ዘገባው ከሆነ አሰልጣኝ ግራም ፖተር የቀድሞውን ተጫዋች ወደ ስታንፎርድ ብሪጅ ማምጣት ይፈልጋልና ለዝውውሩም ታዲያ 30 ሚሊዮን ፓውንድ ማዘጋጀታቸውን የተዘገበው። የ28ቱ ሊያንድሮ ትሮሳርድ በቸልሲ ብቻ ሳይሆን አርሰናልም ተጫዋቹን እየተከታተሉት እንደሆነ ተዘግቧል። ጀርመናዊው የሪያል ማድሪድ አማካይ ቶኒ ክሮስ በሪያል ማድሪድ መቆየትና ለመቆየቱን እስካሁን አለመወሰኑ ነው የተዘገበው። ተጫዋቹ የእግር ኳስ ህይወቱን በሪያል ማድሪድ ቤት ያቁም ወይም በሌላ ክለብ እስካሁን የወሰነው ነገር እንደሌለ ነው የተዘገበው። 32 ዓመቱ ላይ ይገኛል። ኮንትራቱን በቀጣይ ክረምት ወይም ደግሞ ዘንድሮ ክረምት ላይ የሚጠናቀቅ ይሆናልና ይህንን ተከትሎ ታዲያ ሪያል ማድሪዶች የተጫዋቹን ኮንትራት ማራዘም ይፈልጋሉ። ቢሆንም ግን እስካሁን ተጫዋቹ ግን ውሳኔው እንዳልወሰነ ነው የሚታወቀው። በ2014 ነበረ ቶኒ ክሩስ ከባየር ሙኒክ ሪያል ማድሪድን የተቀላቀለው። ከዛ በኋላ 4 ሻምፒዮንስ ሊግ ዋንጫዎችን እንዲሁም 3 የላሊጋ ዋንጫዎችን ማሸነፍ ችሏል። እስካሁን ግን አሁን በሪያል ማድሪድ ይቆይ አይቆይ ምን የሚወሰነው ነገር እንደሌለ ነው ያስታወቀው። ከዝውውር ጋር በተያያዘ ይህን ያልካልኳችሁ ትላንትና ሁለት ተደረጉ የሻምፒዮንስ ሊግ ጨዋታ ውጤቶች እንለፈ። በትላንትና ሁለት በተደረጉ ጨዋታዎች በምድብ ኤ ሊቨርፑል ናፖሊን 2-0 በሆነ ውጤት አሸንፏል። ጎሎቹን ሙሐመድ ሳላ እና ዳርዊን ኑኔዝ ናቸው ያስቆጥሩት። ሳላ በ85ኛው ደቂቃ እንዲሁም ኑኔዝ በ98ኛው ደቂቃ ነው ጎሎችን ያስቆጥሩት። ናፖሊዎች አስቀድሞ በ53ኛው ደቂቃ ላይ ጎል አስቆጥሮ ነበረ፣ ነገር ግን በቫር ተሽሮባቸዋል። ለማንኛውም ሊቨርፑሎች ትላንትና 2-0 በሆነ ውጤት አሸንፏል። በሌላው በዚህ ምድብ በተደረገ ጨዋታ አያክስ አምስተርዳም ሬንጀርስን 3-1 በሆነ ውጤት አሸንፏል። ለማንኛውም አሁን ናፖሊ የምድቡ መሪ በመሆን ወደ ቀጣዩ ዙር ያለፈ ሲሆን ሊቨርፑል በቀጣይነት በሁለተኛ ደረጃ ወደ ቀጣዩ ዙር አልፏል። አያክስ አምስተርዳም ደግሞ ወደ ዩሮፓ ሊግ ነው የወረደው። ሊቨርፑል እና አያክስ አምስተርዳም 15-15 ነጥብ አላቸው። ቢሆንም ግን በግብ ክፍያ ናፖሊዎች እንዲሁም ከሊቨርፑል ጋር በነበራቸው ጨዋታ ናፖሊዎች የተሻሉ ስለሆነ ወደ ቀጣዩ ዙር ማለፍ ችለዋል። በምድብ ቢ በተደረገ ጨዋታ ክለብ ብሩጅ እና ባየር ሊቨርኩሰን 0-0 ተለያይተዋል። ፖርቶ አትሌቲኮ ማድሪድን 2-1 በማሸነፍ የምድቡ መሪ በመሆን ወደ ቀጣዩ ዙር አልፏል። ክለብ ብሩጅ በ11 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር ያለፈ ሲሆን ባየር ሊቨርኩሰን እና አትሌቲኮ ማድሪድ 5-5 ነጥብ ነው ያላቸው። ቢሆንም ግን ባየር ሊቨርኩሰን የተሻለ ውጤት ስላለው በሶስተኛና ደረጃ በማጠናቀቅ ወደ ዩሮፓ ሊግ ማለፍ ችሏል። ባየር አትሌቲኮ ማድሪድ ግን ከአውሮፓ ጨዋታዎች ውጪ ሆኗል። በምድብ ሲ በተደረገ ጨዋታ ሁሉንም ጨዋታዎች ያሸነፈው ባየር ሙኒክ 18 ነጥቦችን ሰብስቦ ወደ ቀጣዩ ዙር ማለፍ ችሏል። ኢንተር ሚላን በ10 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር ያለፈ ሲሆን አስቀድሞውንም ባርሴሎና ዩሮፓ ሊግን መቀላቀሉ ይታወቃል። በትላንትናው ምሽት በተደረገ ጨዋታ ባየር ሙኒክ ኢንተር ሚላንን 2-0 ነው ያሸነፈው። ቪክቶሪያ ፒልዜን ደግሞ በባርሴሎና 4-2 በሆነ ውጤት ተሸንፏል። በሌላኛው አስገራሚ ምድብ በትላንትናው ዕለት ማለት ነው፣ ሁሉም ኃላፊዎች ትላንትና በታወቁበት ምድብ ከሜዳ ውጭ የተጫወተው ቶተንሃም ሆትስፐር በመጨረሻ ደቂቃ ባስቆጠረው ጎል ወደ ቀጣዩ ዙር ማለፉን አረጋግጧል። ከእረፍት በፊት 1-0 እየተመሩ የወጡት ባርሴሎና ቶተንሃም ሆትስፐሮች ከማርሴ ጋር ነበር የተጫወቱት እና ማርሴዎች እስከ እረፍት 1-0 መምራት ችለው ነበረ እረፍት ሊጠናቀቅ ሲል ባስቆጠሩት ጎል። ከእረፍት መልስ ግን ክሌሜን ሌንግሌ በ54ኛው ደቂቃ ላይ ጎል አስቆጥሮ አንዳቻ መሆን ችለው ነበረ። በመጨረሻው ደቂቃ በ95ኛው ደቂቃ ላይ ደግሞ ሆይቢየርግ ለቶተንሃም ጎል አስቆጥሮ ቶተንሃሞች 3 ነጥብ እንዲያገኙ ረድቷቸዋል እና በዚህም ታዲያ የምድቡ መሪ በመሆን ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። 11 ነጥብ ነው ያላቸው። ኢንትራንክ ፍራንክፈርትም ትናንትና ስፖርቲንግ ሊዝበንን ከሜዳው ውጭ አስገራሚ በሆነ ሁኔታ በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል። ኢንትራንክ ፍራንክፈርትም 2-1 ነው ያሸነፈው በትናንትናው ዕለት ማለት ነው። ከሜዳው ውጭ የተጫወተውና ሁለቱ ከሜዳቸው ውጭ የተጫወቱት ቶተንሃም ሆትስፐርና ኢንትራንክ ፍራንክፈርት ተጋጣሚዎቹን ባለሜዳዎችን በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ስፖርቲንግ ሊዝበን በ7 ነጥብ ወደ ዩሮፓ ሊግ የወረደ ሲሆን ማርሴ ደግሞ ከአውሮፓ ጨዋታዎች ውጪ ሆኗል። ዛሬ የሚደረጉ ጨዋታዎች አሉ። በምድብ ኢ ኤሲ ሚላን ከሳልዝቡርግ እንዲሁም ቼልሲ ከዳይናሞ ዛግሬብ ጨዋታቸውን የሚያደርጉ ይሆናል። በዚህ ጨዋታ ኤሲ ሚላን ቼልሲ ወደ ቀጣዩ ዙር ማለፉን ያረጋገጠ ሲሆን ኤሲ ሚላኖች ዛሬ የግድ ለማለፍ ማሸነፍ ይኖርባቸዋል። ሳልዝቡርግን ካሸነፉ ወደ ቀጣዩ ዙር የሚያልፍ ይሆናል። አቻ ውጤትም ለኤሲ ሚላን በቂ ነው። ነገር ግን ሳልዝቡርግ ካሸነፈ በቀጥታ ወደ ቀጣዩ ዙር የሚያልፍ ይሆናል። ዳይናሞ
ዳይናሞ ዛግሬብ በዩሮፓ ሊግ ለመሳተፍ ነው ዛሬ የሚጫወተውና ዳይናሞ ዛግሬቦችም ዛሬ ቸልሲ ላይ ጠንከር ብሎ እንደሚሰለፉ ነው የሚጠበቀው። በቀጣዩ ምድብ ኤፍ በሚደረገው ጨዋታ ሪያል ማድሪድ ሴልቲክን የሚያስተናግድ ይሆናል። እንዲሁም ሻክታር ዶኔስክ አርቢ ላይፕዚግን የሚያስተናግድ ይሆናል። ሪያል ማድሪድ አስቀድሞውኑ ወደ ቀጣዩ ዙር ማለፉን አረጋግጧል። ነገር ግን የምድቡ መሪ ሆኖ ለማለፍ የግድ ይህን ጨዋታ ማሸነፍ ይኖርበታል። አርቢ ላይፕዚግ ለማለፍ አቻ ውጤት የሚበቃው ሲሆን ሻክታር ዶኔስክ ግን ማሸነፍ ይኖርበታል እና ሻክታር ዶኔስክ ከአርቢ ላይፕዚግ የሚያደርጉት ጨዋታ በጉጉት የሚጠበቅ ነው የሚሆነው። ሴልቲኮች 2 ነጥብ ብቻ ነው ያላቸው። ለአርቢ ላይፕዚግ እና ሻክታር ዶኔስክ ግን ለማለፍ እና ወደ ዩሮፓ ሊግ ለመውረድ የሚደረገውን ትንቅንቅ የሚመሩ ይሆናል። በምድብ ጂ ጨዋታ አስቀድሞ ማለፉን ያረጋገጠው ማንቸስተር ሲቲ ሲቪያን የሚያስተናግድ ይሆናል። በሁለተኝነት ደረጃ የሚገኘው ቦሩሺያ ዶርትሙንድ ደግሞ ከሜዳ ውጪ ኤፍሲ ኮፐንሃገን ነው የሚገጥመው። ሲቪያዎች በዩሮፓ ሊግ ለመሳተፍ ብርቱ ፉክክር እንደሚያደርጉ ይጠበቃል። እንዲሁም አሸንፈውም የቦሩሺያ ዶርትሙንድን መሸነፍ የሚጠብቁ ነው የሚሆነው። ለማንኛውም ቦሩሺያ ዶርትሙንዶች 1 ነጥብ ብቻ ይበቃቸዋል። ከኤፍሲ ኮፐንሃገን ጋር አዳቻ ከወጡ ወደ ቀጣዩ ዙር የሚያልፉ ይሆናል። በመጨረሻው ምድብ ደግሞ በምድብ ቺ መጀመሪያ አላፊና ወዳቂው ክለብ ታውቋል። ፓሪስ ሳን ዠርማን እና ቤኔፊካ ወደ ቀጣዩ ዙር ያለፉ ሲሆን ጁቬንቱስ እና ማካቢ ሃይፋ ደግሞ ወርደዋል። ጁቬንቱሶች በዩሮፓ ሊግ ለመሳተፍ ዛሬ ጥረት እንደሚያደርጉ ነው የሚጠበቀው። ጁቬንቱሶች እና ጁቬንቱስ ፓሪስ ሳን ዠርማንን የሚያስተናግደው እንዲሁም ማካቢ ሃይፋ ከቤኔፊካ ጋር ነው ጨዋታቸውን የሚያደርጉት እና ፒኤስጂዎች የግድ የምድቡ መሪ ሆኖ ለማጠናቀቅ ይህንን ጨዋታ ማሸነፍ ይኖርባቸዋል። ቤኔፊካም እንደዛው የምድቡ መሪ ሆኖ ለማጠናቀቅ ማካቢ ሃይፋን በማሸነፍ የፓሪስ ሳን ዠርማንን ውጤት የሚጠባበቁ ነው የሚሆኑት። ሁለቱም 11 ነጥብ ነው ያላቸው እና ዛሬ ፒኤስጂዎች ጁቬንቱስን ላይ ጠንከር ብሎ እንደሚገቡ ነው የሚጠበቀው። ማካቢ ሃይፋዎች ደግሞ ከጁቬንቱሶች ተሽለው በዩሮፓ ሊግ ለመሳተፍ ዛሬ ቤኔፊካ ላይ ጠንከር ብሎ እንደሚሰለፉ ይጠበቃል። ለማንኛውም ዛሬ አላፊና ወዳቂ ቡድንም የሚለይ ይሆናል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩም።